ጎርፍ አደጋን ለመቋቋም የተከናወኑ ስራዎችን የገመገመው የብሔራዊና የክልል አደጋ መከላከልና ዝግጁነት ኮሚቴዎች የተሳተፉበት በምክትል ጠቅላይ ሚኒስትር ደመቀ መኮንን የተመራ ውይይት ተካሂዷል። አምና በኤልኒኖ የአየር ንብረት ለውጥ ምክንያት የተከሰተው ድርቅ የሰው ህልፈት ህይወት እንዳያስከትል መንግስት ከ16 ቢሊዮን ብር በላይ በመመደብ የመሪነት ሚናውን ተጫውቷል። ከህብረተሰቡ ጋር በተሰራው በዚህ ስራም በሀገሪቱ ከ50 ዓመታት ወዲህ ከፍተኛ ነው የተባለውን ድርቅ በራስ አቅም መቋቋም መቻሉ ነው የተገለጸው። እዚህ ዓመትም ከመስከረም አጋማሽ እስከ ህዳር ይጠበቅ የነበረ ዝናብ በኢትዮጵያ ሶማሌ፣ በኦሮሚያ ቦረና፣ ጉጂ፣ ባሌ ዞን፣ በምስራቅ ሀረርጌ ዞንና በደቡብ ክልል የተወሰኑ አካባቢዎች በበቂ ሁኔታ ባለመዝነቡ አሁንም የዕለት ደራሽ እርዳታ የሚያስፈልጋቸው ዜጎች እንዲኖሩ አድርጓል። ከጃንዋሪ 1 2017 ዓ.ም እስከ ዲሴምበር 31 2017 ድረስ 5.6 ሚሊዮን ህዝብ የዕለት ደራሽ እርዳታ እንደሚያስፈልገው ተለይቷል። ይህም በጃንዋሪ 2016 ከነበረው የ10.2 ሚሊዮን እርዳታ ፈላጊ ቁጥር ጋር ሲነጻጸር በ44% ቀንሶ ይታያል። ለተረጂዎቹ ከ900 ሚሊዮን ዶላር በላይ የሚያስፈልግ ሲሆን ወጪው ከመንግስትና ከተለያዩ አካላት ይሸፈናል። አርብቶ አደሮች የሚገኙባቸው ክልሎችም የእንስሳት መኖና የውሃ አቅርቦት ችግርን ለመፍታት እየሰሩ ቢሆንም የፌዴራል መንግስት ድጋፍ እንደሚያሻ ገልጸዋል። ካለ ባጀት የደሞስም ይሁን የፕሮጀክቶችም ይሁን ካለ አንስተው ነው አሁን ቶሎ ሁር ህዝቡን ለማዳን እየገባን ያለ ነው ማለት እና የበፊቱን ኤክስፒሪንስ ይዘን አሁን ህዝብ ማዳን ይቻላል እና አሁን እኔ እገዛው ከፌደራል መንግስት ያስፈልገናል ማለት ነው። በተቻለ መጠን በውሃ ገባ አካባቢዎች ላይ በ45 ቀንና በዚህ ማዕቀፍ ውስጥ የሚደርሶ ሳር ማልማት ነው። የውሃ የፍሳሽ ውሃ ማጓጓያ ተሽከርካሪ ለመግዛት እየፈለግን ነው። በሀገር ውስጥ አቅም ካለ ልንሄድበት እንችላለን። ከሌለ ግን ከውጭ መግዛት ይጠይቃል። ይሄ ደግሞ ምን ያህል ሀርድ ካረንሲ እናገኛለን እርግጠኛ አይደለሁም። ዞሮ ዞሮ ማሰብ ይጠይቃል የሚለው አሳይመንት በፌዴራል በኩልም ቢታይ ጥሩ ነው የሚለው ነገር ለማስቀመጥ ፈልጌ ነው። ክልሉም በተለይ ልዩ ትኩረት በመስጠት በመጀመሪያ ዙር ወደ 15 ሚሊዮን ብር ተጨማሪ በጀት በመመደብ የተሰሩ ስራዎች አሉ። በዛም መሰረት ብዙ በሁሉም በሰውም ለእንስሳቱም የሚያስፈልጉ በተለይ በዛ አካባቢ ያለው ለተማሪዎች እንደዚሁም ከእንስሳት ጤና እና ለእንስሳት መኖ እና ውሃ አቅርቦት እና ለሰውም በሚያስፈልግ ደረጃ እሱ ሪስፖንድ ለማድረግ ምላሽ መስጠት የተቻለበት ሁኔታ አለ። በሁለተኛ ዙርም በቅርብ እንደዚሁ ሌላ ተጨማሪ ግምገማ በማድረግ ያለንበትን ደረጃ በመለየት እንደዛ ድጋፎች የተደረጉበት ነው። ወደ 42 ሚሊዮን የሚሆን ብር የክልሉ መንግስት አሁንም እሱን መድቦ እየሰራ ያለበት ሁኔታ ያለው ነገር ግን ይህም በቀጣይ ማጠናከር ይጠይቃል። ውይይቱን የመሩት ምክትል ጠቅላይ ሚኒስትር ደመቀ መኮንን ችግሩ በተከሰተባቸው አካባቢዎች ክትትልና ድጋፍ የሚያደርግ ኮማንድ ፖስት እንደሚቋቋም ገልጸዋል። የመጀመሪያ የሰው ህይወት እንዳይጠፋ፣ ሁለተኛ ደግሞ የእንስሳት ሀብትን ከዚህ የመታደግ በእንስሳት ሀብት ላይ ተጨባጭ የሆኑ ጉዳቶች ደርሰዋል። ከዚህ በላይ እየሰፋ እንዳይሄድ የተቀመጡትን መፍትሄዎች በተጨባጭ መሬት ማስነካት ይጠይቃል። ይህን ለማድረግ ጠንካራ ኮማንድ ፖስት ጅጅጋ ላይ ይኖር፣ ሁለተኛ ጎዴም ላይ ይኖራል። የፌዴራል እነዚህ ቁልፍ ከድርቅ አደጋ መከላከልና ዘላቂ ልማት ጋር ቀጥታ አግባብ ያላቸው ሴክተሮች የኮማንድ ፖስቱ አካል ይሆናሉ። እርዳታ የሚውለው የእህል የጥራጥሬና የአልሚ ምግብ አቅርቦት ከሀገር ውስጥ ገበያ የዋጋ ግሽፈትን በማያስከትል ሁኔታ እንዲሸፈን እንደሚደረግም ተገልጿል። በሀገሪቱ